ጤና ስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮዬ በአሜሪካ ሀገር ውስጥ ከአንድ ሱቅ ባገኘኋቸው በሰባት አይነት ቅመምና ከኢትዮጵያ በመጣ በኮረሪማ እንዴት ቆንጆ የሆነ የመከለሻ ቅመም እንደማዘጋጅ አብረን እናያለን። ወደ አሰራሩ እንሂድ። በአካባቢ ያበሻ ሱቅ ስለሌለ ከህንድ ሱቅ በገዛዋቸው አንድ ኩባያ ጥቁር አዝሙድ፣ አንድ ኩባያ ነጭ አዝሙድ፣ ቀረፋ፣ አንድ ኩባያ ገውዝ፣ አንድ ኩባያ ቆንዶ በርበሬ፣ አንድ ኩባያ ቅርንፉድ፣ አንድ ኩባያ ከሙንና ከኢትዮጵያ የመጣ ተፈልፍሎ የተዘጋጀ ኮረሪማ አለ። እነሱን በመጠቀም ሁሉንም አንድ አንድ ኩባያን ያደረኩት ቆንጆ የመከለሻ ቅመም አዘጋጃለሁ። ከአንድ ሱቅ ያላገኘሁት ጥምዝ ብቻ ነው። ጥምዝ የለውም ሌላ ሁሉ ነገር ስላለው ችግር የለውም። እናንተ ግን ካገኛችሁ ጥምዝ አስገብታችሁ ስሩት። የቀረፋውን እንጨትና ገውዙን ትንሽ ሞቅ ሞቅ አደርጋቸዋለሁ። ቀረፋውን ሰበር ሳደርገው ትንሽ ለዘዘ ስላለብኝ ትንሽ ሞቅ ሞቅ አደርጋቸዋለሁ። እንድስት ውስጥ አንድ ኩባያ ኮረሪማ፣ አንድ ኩባያ ቅርንፉድ፣ አንድ ኩባያ ጥቁር አዝሙድ፣ አንድ ኩባያ ከሙን፣ አንድ ኩባያ ነጭ አዝሙድና አንድ ኩባያ ጥቁር አዝሙድ አስገባና እሳቱን ቀንስ አድርጌ አምሳቸዋለሁ። ቅመሞቹን ከመፍጨታችን በፊት በደንብ ማቀዝቀዝ አለብን። በመጀመሪያ ቀረፋውንና ገውዙን እንደግቅ አድርጌ ፈጫቸዋለሁ። ገውዙ በጣም ጠንካራ ስለሆነ በደንብ ድቅቅ እስኪል ድረስ መፍጨት አለብን። ቀረፋውንና ገውዙን ድቅቅ አድርጌ ፈጭቻቸዋለሁ። እነፋና ወንፊቱ ላይ የቀረውን ደግሞ መልሼ እየፈጨው እየነፋው በዚህ መልኩ አዘጋጃቸዋለሁ። አሁን ደግሞ የቀሩትን ስድስቶቹን በአንድ ላይ ያመስኳቸውን ቅመሞች እፈጫቸዋለሁ። ቅመሞቹን ነፍጬ እጨርሻለሁ። በስፓችል ላይ ያገላበጥኩ በደንብ አቀላቅላቸዋለሁ ሙሉ ለሙሉ እስኪዋሃዱልኝ ድረስ። በዚህ መልኩ ያገላበጥኩ አቀላቅላቸዋለሁ። ይህን ይመስላል በጣም ቆንጆና ልዩ የሆነ የመከለሻ ቅመም አሰራር። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። አሰራሩን አይታችሁ ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አመሰግናለሁ። በያላችሁበት ሰላም ሁኑ።